Tunggal Wawal Wamantas Kedus Ahadu Amalak Amin. የተከበረ አባታችን መላከ ገነት ፓኖስ ዘሩ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ የተከበራችሁ ከሩቅም ከቅርብም በእመቤታችን አማላጅነት በቅዱስ አማላጅ ተራዳይነት በመድኃኔዓለም ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። ያመስግኑት እግዚአብሔር። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁሉ ነገር ያለው ነው። የኛ አባት ድሃ አይደለም። የኛ አባት ሁሉ ያለው ነውና ለምን ይሰጣቸዋል ይላል። ክብር ለእግዚአብሔር ይሁን። ያመስግኑት እግዚአብሔር። አያችሁ ለምን ይሰጣቸዋል? በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ የተጻፈው ሶስት ነገሮች ተቀምጠዋል። የመጀመሪያው ለምኑ ይሰጣችኋል፣ የሚለምን ሁሉ ይቀበላል ይላል። ሁለተኛው ደግሞ አንኳኩ ይከፈትላችኋል ይላል። ሶስተኛው ደግሞ ፈልጉ ታገኛላችሁ ይላል። እናቶቼ፣ አባቶቼና እህቶቼ፣ ወንድሞቼ እነዚህ ሶስት ነገሮች በዚህ በወንጌሉ ላይ ተቀምጠዋል። የመጀመሪያው ለምኑ ይሰጣችኋል፣ የሚለምን ሁሉ ያገኛል የተባለበት እምነት ነው። የመጀመሪያው እምነት ነው። በእምነታችሁ ባትጠራጠሩ፣ በፍጹም አምናችሁ ብትለምኑ ትቀበላላችሁ። ለእግዚአብሔር የሚከፈል ነገር የለም። ለምኑኝ ይሰጣችኋለሁ ነው። ለምኑ ይደረግላችኋል ነው። ሙሉ ጤና ከእግዚአብሔር ታገኛላችሁ። ስራ የሚፈልግ ስራ ያገኛል። አዎ፣ በእምነት የሚጸልይ ሰው እንደ ሐና እንደ ኢያቄም፣ በእምነት የሚጸልይ ሰው ሐናና ኢያቄም፣ አዎ በእምነት ጸለዩ፣ ወደ እግዚአብሔር አለቀሱ። አዎ፣ ከሰማይ በታች ከምድር በላይ እንደሷ ያለ የተስተካከለ፣ አዎ የማይገኝላት ወደር የሌላት የጌታ ኢየሱስ ክርስቶስን እናት ወለዱ። ደስ ይበላችሁ። ባለፈው ይህን ቦታ መጥተን ቀርጸን በቴሌቪዥን አስተላልፈናል። እንዲሁም በሚዲያ ደግሞ ለመላው ዓለም አስተላልፈናል። በዚህ መሰረት እንደ እግዚአብሔር ፈቃድና ቸርነት የቤተ ክርስቲያን ቅርጽ እንዲይዝ ታማኝ አገልጋይ ሆነው 120 ቆርቆሮ ገዝቼ ሰጥቻቸው ነበረ። 120ውን ቆርቆሮ ጥንታውያንና ታሪካውያን ክብ ቤተ ክርስቲያን ጉልላት እንዲኖራት በልዩ ሁኔታ ሰርተው ጠብቀውኛል። እንኳን ደስ አላችሁ። እስቲ አመስግኑ። አንዳንድ ጊዜ ግዴታቸውን የማይወጡ ሰዎች አሉ። ማተሪያሉን አግኝተው ገንዘብ አግኝተው ግዴታቸውን የማይወጡ ሰዎች አሉ እና እነዚህ ግን የተሰጣቸውን አደራ ፈጽመው አስተካክለው ዛሬ ይኸው በድጋሚ የተሰራውን ቤተክርስቲያን ተቀርጾ ላሳያችሁ ነው የመጣሁት። ክብር ለመድኃኔዓለም ይሁን። እግዚአብሔር ተመሰገነ። ግን የዛሬ ወር ለባዕታ ማርያም ማህሌት መቆሚያ ስለሌለ ስሚንቶ፣ አሸዋና ጠጠር ያስፈልጋል። ይህ ውስጡ እርሾ መሆን አለበት። አለበዛ ዝም ብሎ አፈር ላይ ነው አሁን ያለው። ስለዚህ የታቦቱንም ቤተ መቅደስ የመቅደር ቅኔ ማህሌቱንም ልሾ ሆኖ ማህሌቱም ቅዳሴውም ልሾ በሆነው በአማረው ቤተ ክርስቲያን ላይ መሰራት ስላለበት በሩቅም ያላችሁ በቅርብም ያላችሁ በእማማ ሚዲያ የምትከታተሉ ይህም መልእክት የምታዳምጡ ሁሉ ሼር እንድታደርጉልን እንጠይቃለን። ቦታው በአየር
ማርሲያው ጀርባ ወረገኑ ባታለ ማርያም ቤተክርስቲያን ነው በዚህ በጎሮ አካባቢ መግቢያ ነው ስለዚህ ከአይሮፕላኑ ማረፊያ ጀርባ በጎሮ በኩል ገብታችሁ እዚህ ወረገኑ ባታለ ማርያም ቤተክርስቲያን መጣችሁ ብትጎበኛት መልካም ነው የሚሉም እንግዲህ አዳፒሶችን ቤተክርስቲያን ማቋቋም መገብገብ ያስፈልጋል ደግሞ መምጣት የማትችሉ ወደዚህ ቦታ መምጣት የማትችሉ እዛው ሆናችሁ እችን ባዶ ሜዳ ላይ ያለችዋን ቤተክርስቲያን ለመርዳት እንድችሉ በልማት ኮሚቴ ስም በተከፈተው የአባይ ባንክ 92 01 01 100 100 58 19 በድጋሚ ነግራችኋለሁ 92 01 01 100 100 58 19 ነው አባይ ባንክ ያላችሁ ምትልቁን ንግድ ባንክ ደግሞ 1049 07 25 834 ደግሞ አለው 1049 07 25 834 በልማት ኮሚቴው ስም በተከፈተው የባንክ ሂሳብ ቁጥር አስገብታችሁ የዛሬ ወር ስትመጡ ለንክስ ስትመጡ ይሄ ልሾ አልቆ እንድናገኘው ያስፈልጋል የሚያስፈልገው 25 ኩንታል ሲሚንቶ ነው እኔ እንግዲህ 10 ኩንታል እሰጣችኋለሁ 10 ኩንታል ሲሚንቶ እሰጣችኋለሁ የመቅደሱን የኔ ይችላል ስለዚህ እንደዚህ ያደረግን እንወርዳለን ማለት ነው እና 10 ኩንታል እኔ እችላለሁ 15 ኩንታል ይቀራል አሁን አንድ ኩንታልን ከቻላችሁ የአንድ ኩንታል ዋጋ 1600 ብር ነው ስለዚህ ሁላችንም ተባብረን የዛሬ ወር ልሾ ሆኖ በዋዜማው መጥተን ቀርጸን ማለቁን መጠናቀቁን እናሳያችኋለን ኮርኒስ ያለው ኮርኒስ ያለው ከውስጥ የሚሆን ፋዝስ ያስፈልገዋል ቆርቆሮ በቆርቆሮ ነው ፋዝስ ያስፈልጋል ውሃ ልኩ ዙሪያው በዚህ በቆርቆሮ ውሃ ልኩ ዙሪያው መሰራት አለበት እንግዲህ አዲስ ቦታ ብዙ ነገር ያስፈልገዋል ይህም ባህር አፈር ደፊዎች መጥተው ተደልድሎ መድረኩ ዝራኝ የሚሆነው ውሃው ይደፈናል ይህ ውሃ በአጠቃላይ አፈር ተሞልቶ ይሄ ተደልድሎ መድረካችን እዛ ላይ ነው መሆን ያለበት ስለዚህ እዛ እናደርጋለን እግዚአብሔር ይርዳን አመስግኑ እግዚአብሔር ቃለ ወንጌሉን በጣፍጥ አንደበታቸው እንዳንጨነቅ ዘመኑን ዋጅተው በዘመኑ ያለውን ሁሉ የዘመኑ ወፍቴም እግዚአብሔር መሆኑን በደንብ አድርገው ነው ተምትራ ያስተማረው ከዛ በተረፈ ደግሞ በራሳቸው 10 ኩንታል ሲሚንቶ እንዲሁም ይህን መጽሐፍ አምጥተው 100 ብር ተሽጦ ለቤተክርስቲያኑ 5000 ብር ገቢ እንዲያደርግ ባለፈውም እንዳደረጉት ማለት ነው አድርገዋልና በእውነት ክቡር አባታችን ቃለውን እናሰማለን እኛንና ቅድስት ቤተክርስቲያናችንን በዓለም ያሉት ልጆቻችንን እንዲያስተምሩ የሚያናጸገውን ያድርልን ከዚህ በተረፈ እንግዲህ ቅድም አባታችንም ነግረዋቸዋል በውጭ በተለይ በዚህ በሚዲያ የምትከታተሉት ልጆቻችን የአባይ ባንክ 92 01 01 100 158 19 በኮሚቴው የሚንቀሳቀስ ነው ይህ የንግድ ባንክም እንደዚሁ በኮሚቴው የሚንቀሳቀስ 1049 07 25 8 34 እና ሁላችሁም በዚህ ባንክ በውጭ በማማ ሚዲያ የምትከታተሉ ገቢ አድርግልን ከዚህ በተረፈ
ያደረጋችሁልን ነገር ሁሉ እግዚአብሔር ጸጋውን ያጎናጽፍልን። ሰላሌለነ ማርያም ሰላሌለነ ሰላሌለነ ማርያም ሰላሌለነ አክሊለነ ጾሃነ አክሊለነ ጾሃነ ሰላሌለነ አክሊለነ ጾሃነ አክሊለነ ጾሃነ ሰላሌለነ